ሀገር ትልቅ ፈተናን ተሻግራ ሀገር ትልቅ ፈተናንም ታቅፋ ኢትዮጵያዊነት የሚሰበክበት ቀን በድምቀት ሊከበር የነገን መጥባት ይጠብቃል 3 ተኛው የብሔር ብሔረሰቦችና ህዝቦች ቀን እንዲህ ነው ያለፈን የማረም መሰረት የተደቀነ ችግርን የመሻገር ያመሰላል የመጀመሪያ መወጣጫ ሁሉም አካባቢ ሊባል በሚችል ሁኔታ ጥቃቶች አሉ ብሔርን መሰረት ያደረገ ጥላቻ አለ በዚህ ምክንያት ለዘመናት አብሮ የነረው ተከባብሮ የነበረው ህዝብ ተቻችሎ በፍቅር የነበረ ህዝብ ወደ ጥርጥር ወደ መጠራጠር እርስ በርስ ወደ መጠራጠር እርስ በርስ ወደ መገዳደል ላይ ደርሰዋል የፌዴሬሽን ምክር ቤት አፈ ጉባኤ እንደተናገሩት ሀገር ለስጋት ህዝቦቿን ለእርስ መጠራጠር የዳረገው ሰንኮፍ ጥቂት በማይባሉ ዓመታት ከኢትዮጵያዊ ማንነት በላይ የብሔረሰብ ማንነት ላይ ትኩረት ተሰጥቶ መሰራቱ ነው ይህም ኢትዮጵያ ልዩ መልክና ጸጋ የሆነ ብዝሃነቷ እንደ ሀገር የመቀጠል ስጋት ሆኗት ዜጎቿንም ለጉዳትና ሰቀቀ እንዳርጓል 13ተኛው የኢትዮጵያዊነት ቀንም ይህንን ትርክት በሚቀይር ሀገራዊ አብሮነትን በሚያጠናክር መንገድ ይከበራል ለየት የሚያደርገው ምንድን ነው አንድነታችንን በሚያጎላ ና በሚያጠናክር መሰረት አድርጎ መከበሩ ነው ለኢትዮጵያ ዜጎቿ ከነ ሙሉ መልክና ማንነታቸው ውበቷ ኢትዮጵያም ለዜጎቿ ማንነታቸውን አክብራ የምታኖራቸው ብቸኛ ቤታቸው ናትና ሀገራዊ አንድነትን ማጠንከር ለዚህም መሰረት መጣል የነገው ክብረ በዓል ዋና ግብ ነው አሁንም አንድነታችን ይበልጥ ይጎላል ይጠነክራል እንጂ አሁን ባለው ጊዜያዊ የሆነ የዘር ጥላቻ የኢትዮጵያ አንድነት ሊሸረሸርም አይችልም ይበልጥ ይደምቃል ይሄን ደግሞ ሊሆን የሚችለው በሰፊው የኢትዮጵያ ብሔር ብሔረሰቦች የአመለካከት ስራ መስራት አለብን ልክ የራሱ ማንነት እንደሚያከብረው ሁሉ ኢትዮጵያዊ ማንነትም ሳይሸራረፍ ማጉላት አለበት ማክበር አለበት ምክንያቱም እኛ ኢትዮጵያውያን ያለ ኢትዮጵያ መሆን መኖር አንችልም ስለዚህ ኢትዮጵያዊነትም ለሁላችን የኢትዮጵያ ብሔር ብሔረሰቦች ህዝቦች በሁሉም ልብ መኖር አለበት ሀገራዊ አንድነትና ብሔራዊ ማንነት ለኢትዮጵያ በአንድ በኩል ፈተና በሌላ ጎን ገጸ በረከት ናቸው ያሉት አፈጉባኤዋ አጠቃቀም ሀገርን ይታደጋልን ብለዋል ጠንካራ ሀገር በሀገራቸው የሚኮሩ ኢትዮጵያውያንን የማየት ህልም ማሳኪያው መንገድም አሉ አፈጉባኤዋ ያልተንኳሰሰ የኢትዮጵያዊነት ያልተጨፈለቀ ብሔራዊ ማንነትን ማስተናገድ መቻል ነው አንድነታችን እናጠንክር ስንል ደግሞ ኢትዮጵያዊ ማንነታችን እናጉላ ስንል ደግሞ ያው የኢትዮጵያ ብሔር ብሔረሰቦች የሁሉም ማንነት እንጨፍልቅ ማለት አደለም ስለዚህ በብዝሀነት ላይ የተመሰረተ ዲሞክራሲያዊ የሆነች ኢትዮጵያ እንፍጠር እንገንባ እናጠንክር ነው ይህንን ደግሞ የህዝብ ለህዝብ ትስስርን በደንብ መስራት አለብን ማለት ነው ስራ 3 የኢትዮጵያውያን ቀን መሪ ከዚህ ህሳቤ ይቀዳል ማንም በማንነቱ የማያፍርባት በኢትዮጵያ ዜግነቱም የሚኮራባት ኢትዮጵያን ለኢትዮጵያውያን ማበርከት የምናስተላልፈው መልእክትም ኢትዮጵያዊ አንድነት ተንኳስሶ ስለነበር ኢትዮጵያዊ አንድነትን በሚያጎላ መልክ በኢትዮጵያ አንድነታችን ስናጎላ ደግሞ ያው የራሳችን ማንነትም የእያንዳንዱ ብሄር ብሔረሰብ ማንነትም ማንኳሰስ ማለት አደለም ስለዚህ ሁለቱም በእኩል ሚዛን በሚያስኬድ ሁኔታ ነው መልእክቶቻችንም ሁሉንም እናስተላልፈው ማለት ነው ያው ልክ ከእንትኑ ይጀምራል ማለት ነው ከመሪ ቃሉ ይጀምራል ስለዚህ ብዙሀነታችን ለኢትዮጵያዊ አንድነታችን ድምቀት ውበት ነው የሚል ለዚህ መሰረት ተደርጎ ነው መልእክቱ የሚያስተላልፈው ውበት ጸጋም የሆነ ብዝሃነት መኩሪያ በሆነ ኢትዮጵያዊ ዜግነት አዲስ አበባ በዚህ ቃል ሽህ ከዋክብቷን በምድሯ ታስተናግዳለች ይህም ቀን ነገ ነው